ሰላም ሰላም ተመልካቾቻችን አህመድ ይባላለሁኝ። ዛሬም የተወሰኑ ኤግዛምፕሎችን እንሰራለን። ኤግዛምፕል ይለናል ሌት ቬክተር a is equals to I minus j plus k ይለናል። b ደግሞ ቬክተር minus I plus 2j plus k ነው የሚለን። እንግዲህ ጥያቄያችን ምንድነው የሚለን find the sine of the angle between a and b ነው የሚለን። እንግዲህ በa እና በb መካከል ያለው አንግል አለ የዛን ሳይን ቫልዩ ፈልጉ ነው የሚለን። ቢ ደግሞ ምንድነው find two unit vectors orthogonal to both vector a and vector b ነው የሚለን። እንግዲህ ሁለት ዩኒት ቬክተሮችን ፈልጉ ነገር ግን ከኤና ለኤና ለቢ ኦርቶጎናል ለሁለቶችም 90 ዲግሪ የሚሰሩ መሆን አለባቸው እነዛ ዩኒት ቬክተሮች ነው የሚለን ማለት ነው። እስቲ ስራችንን እንጀምር። ምንድነው ከዚህ ቀደም እንደተነጋገርነው ምንድነው መጀመሪያ ላይ ምንድነው first let us find the cross product of a and b by using ኮምፖነንት ነው። እንግዲህ ኮምፖነንቶችን በመጠቀም ክሮስ ፕሮዳክት እንሰራለን ማለት ነው። ኮምፖነንት እንግዲህ by using ኮምፖነንት ይሄን ፎርሙላ እንደሆነ እናውቃለን። ይሄን ፎርሙላ ከዚህ ቀደም ጽፈነዋል። then a cross b is equals to a2 b3 minus a3 b2 in the I እናረጋለን ፕላስ እናረጋለን a3 b1 minus a1 b3 in the j እናረጋለን። ነገር ግን በነገራችን ላይ ይሄ ማይነስ አድርጋችሁ ይሄንኛው ማቃየር ትችላላችሁ። a1 b3 minus a3 b1 ማድረግ ትችላላችሁ ምንም ችግር የለውም ማለት ነው። ከዛ በኋላ ፕላስ እናደርግና ይሄን ቫልዩ እንጽፋለን ማለት ነው። ምንም አዲስ ነገር የለውም። ዘን ምንድነው a2 b3 ማለት ነው a2 የሚባለው ማይነስ j ነው ማይነስ 1 ማለት ማይነስ 1 ነው ታይምስ እናደርግና b3 የሚባለው ደግሞ 1 ነው። ዘን ማይነስ 1 ታይምስ 1 ማለት ይሄው ጻፍ ማይነስ እናደርግና ሆነ a3 b2 ነው የተባለው a3 ማለት 1 ነው ታይምስ b2 ማለት 2 ነው። ዘን 1 ታይምስ 2 ኢን ዘ ያደረግን በተመሳሳይ ሁኔታ a3 b1 ማለት a3 ማለት 1 ነው ታይምስ እናደርግና b1 ማለት ደግሞ እንደዚሁ ማይነስ 1 ነው እዚህ ላይ እንደምናየው ማለት ነው። ከዛ ማይነስ እናድርግና 1 ታይምስ 1 ነው የሚለን a1 እና b3 1 1 ስለሆኑ ማለት ነው a1 this one is a3 b3 ማለት ነው። ስለዚህ በቀጥታ ምንም ሳብስቲቲዩት ነው ያደረግነው ማለት ነው። ምንም አዲስ ነገር የሰራነው ነገር የለም ማለት ነው። በተመሳሳይ ሁኔታ a1 b2 ነው የሚለን a1 የሚባለው 1 ነው b2 ደግሞ እንደዚህ 2 ነው። ዘን 1 ታይምስ 2 ማይነስ አደረግንና አሁንም a2 b1 ነው የሚለን a2 ማለት ማይነስ 1 ነው b1 ማለት ደግሞ እንደዚሁ ማይነስ 1 ነው። ዘን ማይነስ እናደርግና ማይነስ 1 ታይምስ ማይነስ 1 ኢን ዘ ኬ ብለን እንሰራለን ማለት ነው። ስለዚህ እስቲ እንቀናንሳቸው ምንድነው እናባዛቸው እንቀናንሳቸውና መጨረሻ ላይ ይመጣል ምንድነው ማይነስ 3i ማይነስ 2j ፕላስ k ይመጣልና ይሄ ማለት ይሄ ማይነስ 1 ይመጣል ማይነስ 2 ይመጣል ይሄ ከዛ ማይነስ 1 ማይነስ 2 ስናደርገው ማይነስ 3 ይመጣልና እዚህ ላይ ደግሞ ማይነስ 1 አለ ከዛ ማይነስ 1 ስናደርገው አሁንም ማይነስ 2 ነው ይመጣልን። እዚህ ላይ ደግሞ 1 ታይምስ 2 ነው ዘን እዚህ ላይ ማይነስ 1 ስናደርገው 1 ኦር k ብቻ ይመጣልናል ማለት ነው። ከዛ ቀጣይ የምናደርገው ምንድነው ማግኒቱድ ኦፍ a ማግኒቱድ ኦፍ b እና ማግኒቱድ ኦፍ a ክሮስ b እንሰራለን ማለት ነው። ምንም አዲስ ነገር የለውም። ማግኒቱድ ኦፍ a ንም ለመስራት ቀላል ነው። ማግኒቱድ ኦፍ b ንም ይሄን ለመስራት ቀላል ነው። ከዛ በኋላ ማግኒቱድ ኦፍ a ክሮስ b ንም መስራት ከዛ በኋላ ቀላል ነው የሚሆንልን ማለት ነው። ስለዚህ ማግኒቱድ ኦፍ a ከዚህ ቀደም እንደተነጋገርነው ዘ ስኩዌር ሩት ኦፍ እናደርግና 1 ስኩዌር ፕላስ እናደርግና ማይነስ 1 ስኩዌር ፕላስ 1 ስኩዌር ብለን ይሄው ስኩዌር ሩት ኦፍ 3 ይመጣል ማለት ነው። ማግኒቱድ ኦፍ b ማለት ነው ስንል ዘ ፖዚቲቭ ስኩዌር ሩት ኦፍ እናደርግና ማይነስ 1 ስኩዌር ፕላስ 2 ስኩዌር ፕላስ 1 ስኩዌር አደረግን እዚህ ኳልስቱ ሩት 6 ይመጣልናል 1 ፕላስ 1 ፕላስ 4 ስናደርገው ሩት 6 ይመጣልናል ማለት ነው። በተመሳሳይ ሁኔታ ምንድነው ማግኒቱድ ኦፍ a ክሮስ b ማለት ነው ስንል ማይነስ 3i ማይነስ 2j ፕላስ k አይደለ ይሄ አይደለ a ክሮስ b ዘን ማይነስ 3 ዘ ሆል ስኩዌር አደረግን ፕላስ እናደርግና ማይነስ 2 ዘ ሆል ስኩዌር ፕላስ እናደርግና 1 እናደርጋለን ዘን 9 ሲደመር 4 13 ይመጣል ሲደመር 1 ስናደርገው 14 ይመጣል ዘን ዘ ስኩዌር ሩት ኦፍ 40 ይመጣልናል ማለት ነው። ከዛ በኋላ ምንድነው ኢኳል ማድረግ ነው ማለት ነው። ከዛ በኋላ ወይንም ይሄን ፎርሙላ እናውቃለን sin theta is equals to the magnitude of a cross b divided by magnitude of a times magnitude of b የሚል ፎርሙላ ከዚህ ቀደም እናውቃለን። ወይንም ደግሞ በኮምፖነንት ፎርም የሰራነውን ማግኒቱድ እንሰራና እዚህ ኳልስቱንና
ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ሳይን ቴታ የሚለውን ከዛ በኋላ ሳይን ቴታን ሪአሬንጅ እናደርግና ሳይን ቴታ ሪአሬንጅ ሲደረግ ማግኒቱድ ኦፍ ኤ ክሮስ ቢ ዲቫይድ ባይ ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ይሆናል ማለት ነው። ዘን ዘ ማግኒቱድ ኦፍ ኤ ክሮስ ቢ የመጣልን 14 ነው እዚህ ላይ እንደምናየው ማለት ነው። ዲቫይድድ ባይ እናደርግና ማግኒቱድ ኦፍ ኤ ሩት 3 ነው፣ ማግኒቱድ ኦፍ ቢ ሩት 6 ነው እዚህ ላይ እንደምናየው ማለት ነው። ከዛ ሳብስቲቲዩት ነው ያደረግነው ማለት ነው። ዘን ሩት ኦፍ 40 ዲቫይድድ ባይ ሩት ኦፍ 8 ይመጣልናል ምክንያቱም 3 ሲባዛ በ6 ነው የምናደርገው ስኩዌር ሩት ኦፍ ዘ ሆል ስኩዌር ሩት ወስደን ማለት ነው። ከዛ በኋላ ምን አደረግን ስኩዌር ሩት ኦፍ 14 ኦር 40 ዲቫይድ ባይ ስኩዌር ሩት ኦፍ 80 ማለት ዘ ስኩዌር ሩት ኦፍ 14 ኦቨር 90 ማለት ነው። አይ ሚን 80 ማለት ነው። እዚህ ኳልስቱ እናደርግና በሁለት ታጣፉት የኛው ምንም አዲስ ነገር የለውም። በሁለት ሲጣፋ 7 ኦቨር 9 ይመጣል። ዘን ከስኩዌሩ ሲወጣ ይሄ 9 3 ይመጣልና ዘን ዘ ፖዚቲቭ ስኩዌር ሩት ኦፍ 7 ኦቨር 3 ይመጣልና ዘን ሳይን ቴታ እዚህ ኳልስቱ ምን ይመጣልናል ማለት ነው ዘ ፖዚቲቭ ስኩዌር ሩት ኦፍ 7 ዲቫይድድ ባይ 3 ይመጣልናል ማለት ነው። ዝላው ማወቅ የሚጠበቅበት ነገር አለ። ቴታን ሳይን ኢንቨርስ ኦፍ ብለን ማግኘት አንችልም። በመካከላቸው ያለውን አንግል ሳይን ኢንቨርስ ኦፍ ብለን ስኩዌር ሩት ኦፍ 7 ዲቫይድድ ባይ 3 ብለን መስራት አንችልም። ምክንያቱም ምንድነው ሳይን ቴታ ሰከንድ ኳድራት ላይ ይሁን ፈርስት ኳድራት ላይ ይሁን ምንም የሚያመለክትልን ነገር ስለሌለ ማለት ነው። ምክንያቱም ሰከንድ ኳድራት እና ፈርስት ኳድራት ላይ ፖዚቲቭ ስለሆነ ማለት ነው። ስለዚህ ዘ አንግል ቢትዊን ኤ ኤንድ ቢ ለመፈለግ ማንን ነው የምንጠቀመው? ዶት ፕሮዳክት እንደምንጠቀም ማወቅ አለብን ማለት ነው። ኖት ቬክተር ፕሮዳክት ነው የሚለን ቬክተር ፕሮዳክትን አይደለም ዘ አንግል ቢትዊን ቬክተር ኤ ኤንድ ቬክተር ቢ ለመፈለግ የምንጠቀመው ማለት ነው። ዝላይ ይሄው ዝላይ እንየው። ለምሳሌ አሁን ቴታ ዚ ኳልስቱ ኮዝ ኢንቨርስ ኦፍ እናደርግና ኤ ዶት ቢ ዲቫይድ ባይ ማግኒቱድ ኦፍ ቢ ነው። ኤ ዶት ቢ ማለት ነው 1 ታይምስ 1 ማለት -1 ነው። ፕላስ እናደርግና -1 ታይምስ 2 ማለት -2 ነው። ከዛ አሁን ፕላስ እናደርግና 1 ታይምስ 1 እናደርጋለን መጨረሻ ላይ -2 ነው ይመጣልን መልሱ ማለት ነው። ከዛ በኋላ የሚመጣልን እንግዲህ ኮዝ ኢንቨርሱ -2 ዘ ፖዚቲቭ ስኩዌር ሩት ኦፍ 80 ነው ይመጣልን ምክንያቱም ይሄ ቫልዩ ማለት ስኩዌር ሩት ኦፍ 18 እንደሆነ እናውቃለን። ዘን መልሳችን ስንት ይመጣልን 118.126 ነው ይመጣልን ማለት ነው። ስለዚህ ዘ አንግል ቢትዊን ዘ ቱ ቬክተር ካን ቢ ካልኩሌትድ ባይ ዩዚንግ ዶት ፕሮዳክት እንደሆነ ማወቅ ይጠበቅባችኋል ማለት ነው። ስለዚህ ዘ አንግል ቢትዊን ቱ ቬክተርስ ተብላችሁ ከተጠየቃችሁ የምትጠቀሙ ዶት ፕሮዳክትን እንጂ ቬክተር ፕሮዳክት እንዳልሆነ ማወቅ ይጠበቅብናል ማለት ነው። በነገራችን ላይ ግን ሳይን ኢንቨርስ ኦፍ ብላችሁ ስኩዌር ሩት ኦፍ 7 ዲቫይድ ባይ 3 በመታረቡበት ጊዜ የሚመጣላችሁ 61 ነጥብ በካልኩሌተር ስትሰሩት ማለት ነው 61.87 ዲግሪ ነው የሚመጣላችሁ። ነገር ግን ያ የሚመጣላችሁ ዲግሪ መልሳችሁ ሳይሆን ትክክለኛው መልሳችሁ ሳይሆን ሌላ መልስ ነው ያመጣችሁት ማለት ነው። ትክክለኛ መልሳችሁ የሚሆነው ኮዝ ኢንቨርስ ኦፍ ብላችሁ የምትሰሩት መልስ ነው የሚሆነው ማለት ነው። ወደ ሁለተኛው ጥያቄ ስንሻገር ምንድነው ፋይንድ ቱ ዩኒት ቬክተር ኦርቶጎናል ቱ ቦዝ ቬክተር ኤ ኤንድ ቬክተር ቢ ነው የሚለን። እንግዲህ ዘ ዩኒት ቬክተር ኦርቶጎናል ቱ ቦዝ ኤ ኤንድ ቢ ካን ቢ ካልኩሌትድ ባይ ዩዚንግ ዘ ፎርሙላ ነው የሚለን። እንግዲህ ከዚህ ቀደም እናውቀዋለን ይሄን ፎርሙላ ዩኒት ቬክተር ለመፈለግ ምንድነው ቬክተር ኤ ዲቫይድድ ባይ ማግኒቱድ ኦፍ ኤ የሚል ፎርሙላ ከዚህ ቀደም እናውቃለን። ዘን ዚስ ቬክተር ዲቫይድድ ባይ ኢትስ ማግኒቱድ ነው ያደረግነው ማለት ነው። ዘን እዚህ ላይ ምንድነው ፕላስ ኦር ማይነስ እንላለን ማለት ነው። ዘን እዚህ ኳልስቱ ፕላስ ኦር ማይነስ እናደርግና ዚስ ቬክተር ኤ ክሮስ ቢ ማለት ይሄው ከዚህ ቀደም አመተናል -3i -2j ፕላስ k አደረግነው ይሄው ጻፍን ማለት ነው። ማግኒቱድ ኦፍ ኤ ክሮስ ቢ ማለት ደግሞ እንደዚሁ ዘ ስኩዌር ሩት ኦፍ 40 አመተናል። ዘን ምንድነው የምናደርገው ዲቫይድድ ባይ የማድረግ ነው ማለት ነው። ከዛ በኋላ የማካፈል ስራ የመለያየት ስራ ነው የምንሰራው ማለት ነው። ከዛ ፖዚቲቭን ስንወስድ ምንድነው በቀጥታ ይሄንኛው ነው የምንጠቀመው። ነገር ግን ማይነስ በመናረግበት ጊዜ እቺ ማይነስ ሲባዛ በዚህኛቱ ስናደርግ ፕላስ ትሆናለች። እቺኛቱ ማይነስ ደግሞ ከዛም ስትመጣ ፕላስ ትሆናለች እቺኛቱ። ከዛ በኋላ እቺኛቱ ማይነስ ደግሞ እቺኛቱ ፕላስ በመታባዛበት ጊዜ እቺ ማይነስ ትሆንና ይሄ ሁለተኛው ቬክተር የሚመጣው ለዛ ነው ማለት ነው። ስለዚህ ሁለቶቹ ቬክተሮች እነዚህ ናቸው የሚሆኑት ማለት ነው። እነዚህ ቬክተሮች ዚስ ቬክተር and this vector are the two unit vector which is orthogonal to both vector a and vector b ነው ማለት ነው። ማለት እነዚህ ሁለቶቹ ቬክተሮች ለኤ እና ለቢ ኦርቶጎናል ናቸው ማለት ነው። ወይንም በሌላ አነጋገር እንዴት እናውቃለን ኦርቶጎናል መሆኑን ማለት ከፈለጋችሁ ምንድነው ይሄን ቬክተር እና ከቬክተር ኤ ዶት አድርጉት የሚመጣላችሁ 0 ነው። እንደዚሁም ደግሞ ይሄን ቬክተር እና
ቬክተር ቢም እንደዚሁ ዶት በመታረጉበት ጊዜ እያንዳንዳቸው ማለት ይሄንንም ከኤ ጋራ ይሄንኛውን ከቢ ጋራ ዶት በመታረጉበት ጊዜ ይሄኛውም እንደዚሁ በተመሳሳይ ሁኔታ ከኤ ጋራ ይሄኛውን አመጣችሁ ከዚህኛው ጋራ ዶት በመታረጉበት ጊዜ ዜሮ ነው የሚመጣው። እንግዲህ ኦርቶጎናል ቬክተሮች ኦርቶጎናል ከሆኑ ዶት ፕሮዳክታቸው ዜሮ እንደሚሆን ዶት ፕሮዳክት ላይ አይተናል ማለት ነው። ስለዚህ እንደማጠቃለያ ምን ብለን እንጽፋለን ማለት ነው? ዚስ ቬክተር ኤንድ ዚስ ቬክተር አሁን የምንጽፈው ማለት ነው are unit vectors which is orthogonal to both vector a and vector b ብለን እንሰይማለን ማለት። ስለዚህ እነዚህ ሁለቶቹ ቬክተሮች ናቸው ማለት ነው ኦርቶጎናል ቱ ቦዝ ቬክተር ኤ ኤንድ ቬክተር ቢ የሆኑት ፈልጉ የተባልናቸው ቬክተሮች ይሄኛው ቬክተር እና ይሄኛው ቬክተር እንደሆነ እንዲታወቁልን ነው የምንፈልገው ማለት ነው። ስለዚህ እዚህ ላይ ኤግዛምፕላችንን ጨረስን ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁን ጻፉልን። ለወደፊት ለምንሰራቸው ቪዲዮዎች ግብአት ስለሚሆኑ ማለት ነው። ስህተትም ካለብን ለማስተካከል ማለት ነው። እናመሰግናለን።